ሰላም ሰላም እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሁላችሁም ሰላም እንደምትሆኑ ተስፋ አደርጋለሁ። ከጥቂት ጊዜያት በኋላ ተመልሰን መተናል። በጣም በሚጣፍጥ ቆንጆ ያትክልት ጥብስ ነው ተመልሰን የመጣ ነው ማለት ነው። አዲስ ከሆናችሁ እንኳን ወደ እኔ ቻናል በሰላም መጣችሁ። ለነባር ቤተሰቦች ላይክ፣ ሼር፣ ኮሜንት እያደረጋችሁ ለምታበረታቱ ቤተሰቦች ደግሞ ምስጋና ላቀርብ እወዳለሁ። በጣም የምትወዱት ያትክልት ጥብስ ነው። ወደ አሰራሩ እንገባለን። ቆይታችሁ ከኔ ጋር ይሁን። እዚህ ጋር 3 አይነት ማሽሩሞች ነው ያዘጋጀሁት። እነዚህ ክሬሚኒ ማሽሩም ይባላሉ። ክብ ክብ ናቸው። ይሄ ደግሞ እግሩን የቆረጥኩለት ሺታኪ የሚባለው ማሽሩም ነው። ጠፍጣፋ ነው። እነዚህ ተለቅ የሚሉት ደግሞ ፖርቶቤሎ ማሽሩሞች ይባላሉ። ሶስቱንም አንድ ላይ አድርጌ ቆንጆ የራሳቸው ፍሌቨር ስላለ ደባልቄ ለመስራት ነው የወሰንኩት። እናንተ ያላችሁን አንድ መሆን ይችላል፣ ችግር የለውም። እነዚህ እንግዲህ ታጥቦ የደረቁ ናቸው። ቆንጆ አድርጌ ደግሞ እንደዚህ በምፈልገው ሳይዝ ከታትፌ ኦቨን ውስጥ ላስገባ ሳህኔ ላይ አድርጌዋለሁ ማለት ነው። እዛው ላይ ትንሽዬ ዘይት፣ ብላክ ፔፐር እና ፓፕሪካ ስሞክድ ፓፕሪካ አደርግበታለሁ። ጨው አላስገባበትም፣ ምክንያቱም ጨው ስናደርግበት ማሽሩሙ ላይ ያለውን ሞይስቸር ስለሚያስወጣብን ረጠብ ሊልብን ስለሚችል ጨው ባናደርግበት ይመረጣል። እኔ ድርቅ ያለውን ማሽሩም ስለምፈልገው ማለት ነው። እናንተ የደረቀውን ማትፈልጉ ከሆነ ጨው አድርጋችሁ የፈለጋችሁትን ነገር አድርጋችሁ ማስገባት ትችላላችሁ። እኔ ግን እንደ ስጋ ሆኖ ጥብስ እንዲሉልኝ ስለምፈልግ ምንም አይነት እርጥበት አልፈልግም ማለት ነው። ሲበስሉ ኦቨን ውስጥ እንደዚህ አድርገን አደባልቀን እንግዲህ ኦቨናችን ውስጥ ጥብስ እስኪሉልን ድረስ እንደዚህ እንዳያችሁት ምንም አይነት ሞይስቸር የለውም፣ ድርቅ ያሉ ናቸው። እዚህ ላይ ደግሞ የምፈልጋቸውን አትክልቶች ከታትፌ አዘጋጅቻለሁ። እዚህ ጋር ደግሞ የተጠበሰ ድንች ኦቨን ውስጥ የጠበስኩት ድንች ነው። ለድንቹ ቪዲዮ አልሰራውም፣ ግን ትንሽ ጨው፣ ብላክ ፔፐር እና ዘይት አድርጌ ትንሽ ድርቅ ብለው እስኪጠበሱልኝ ድረስ ነው የጠበስኩት ኦቨን ውስጥ። መጥበሻዬ ላይ አቮካዶ ዘይት ጨመርኩኝና ወደ ስሬታችን እንገባለን ማለት ነው። ጋል ያለው ዘይት ላይ ነጭ ሽንኩርት አደረኩበት። የነጭ ሽንኩርቱ ፍሌቨር ቆንጆ ነው እንዲወጣልኝ ብዬ ነው መጀመሪያ ያደረኩበት ከሽንኩርቱ በፊት። ከዛ ትንሽ ካቁላላ ነው በኋላ ቀይ ሽንኩርታችንን እንጨምራለን። እንደዚህ ሽንኩርታችንን በደንብ ጥብስ ካደረግነው በኋላ ቃሪያዎቻችንን እንጨምራለን። ከትንሽ የሚያቃጥለው ቃሪያ ጋር ማለት ነው። እዚህ ላይ እኔ የማስገባው ትንሽዬ ሲናመን ፓውደር አደርግበታለሁ። ሞክሩት፣ በጣም ነው የሚያጣፍጠው። እኔ በጣም ነው የምወደው። አትክልት ላይም እጨምራለሁ ሲናመን እና ከዛ ስሞክድ ፓፕሪካ አደርግበታለሁ። እናንተ የፈለጋችሁትን ቅመም መጨመር ትችላላችሁ። እኔ የሚመቸኝን ያደረኩት፣ ሆኖም ግን በጣም ነው የሚጣፍጠው። እንደዚህም ሰርታችሁ ሞክሩት። ከዛ ትንሽ እሳት ካስነካሁት በኋላ ደግሞ ቲማቲማችንን እንጨምራለን።
እዚህ ላይ ታማሪ ሳስ ነው ያደረኩበት። እናንተ ሶያ ሳስን ካላችሁ ማድረግ ትችላላችሁ። ታማሪ ሳስ ብዙም ሶዲየም የለውም እና እሱን ነው እኔ ብዙ ጊዜ የምጠቀመው። ከዛ ቃሪያችንን እንጨምራለን። ታይም ነው ያደረኩበት ቅጠሉ። ከዛ በኋላ ሽንኩርቱን ቲማቲሙን ቃሪያዎቹን ካደረኩ በኋላ አልዘጋሁትም። እንዳያችሁት እኔ በጣም እንትን እንዳይሆን መረቅ እንዳያወጣ ጥብስ ያለ እንዲሆንልኝ ነው። መረቅ የምትፈልጉ ከሆነ ቲማቲሙን በደንብ ማብሰል ትችላላችሁ፣ አድቅቃችሁ ማስገባት ትችላላችሁ፣ ዘግታችሁ ማድረግ ትችላላችሁ። እኔ ግን አልዘጋሁትም። ስዘጋው እንፋሎትም እንትን ስለሚሆን ሞይስቸር ስለሚፈጥር ጥብስ ድርቅ ያለ ነው የምፈልገው። ለዛ ነው እንዳያችሁት የተጠበሰውን ማሽሩም አደረኩበት። ትንሽ ጨው አደረኩበት። ማሽሩሙ ኦልሬዲ የበሰለ ነው። ሁሉም ነገር በጣም መብሰል የሌለበት ምግቦች ስለሆኑ ከዛ ፓፕሪካ አደረኩበት፣ ላዩ ላይ ብላክ ፔፐር አደረኩበት። ትንሽ ከተጠበሱ እሳት በጣም መምታት የለባቸውም። እንደዚህ አድርገን ማሽሩም ድርቅ ያለ ነው። አትክልታችንን በሚገባው በስሎልናል። በጣም አልበሰለም፣ በቂውን ያህል በስሏል። አሁን እንደዚህ ትንሽ ፍሌቨሩ አንድ ላይ ከተዋሃደልኝ በኋላ ብዙ አላተከተኩትም፣ ብዙም አልበሰለም። ትንሽ ብቻ ነው አንድ ላይ ሁሉም ፍሌቨር አንድ ላይ እንዲዋሃድልኝ። እንደዚህ ከሆነልን በኋላ የተጠበሰውን ድንቻችንን እናደርጋለን። እኔ ድንቹም ተጠብሶ ሁሉም የራሱን ፍሌቨር ይዞ ሲገባ ጣዕሙ በጣም ስለምወድ ነው። ድንች በተለይ ኦቨን ውስጥ ተጠብሶ ሳስገባው ነው ምግቦች ውስጥ ጣዕሙ ደስ የሚለውና እንደዛ ነው ያደረኩት። ሞክሩት። ድንቹም የበሰለ ነው፣ የተጠበሰ ድንች ነው፣ ብዙ መብሰል አያስፈልገውም። እንደዚህ ቀላቅዬ እንዳልኳችሁ እሳቱን ቀነስ አድርጌ ፍሌቨሩ በደንብ እንዲዋሃድ ዝም ብዬ ተዋለሁ። ከዛ በኋላ ሲቀዘቅዝልን ደግሞ እንደዚህ አድርገን እናቀርበዋለን ማለት ነው። በእንጀራ መብላት ትችላላችሁ በፈለጋችሁት አይነት። ለፕሮቲን ሁሉም አትክልት አለው፣ ካርብ አለው፣ የሚያስፈልገው መጠን አትክልቶች አሉበት። ለፕሮቲን እንዲሆንልኝ ደግሞ ድፍን ምስር እዚህ ጋር አዘ ሳይድ አለ። እንግዲህ የተሟላ ምግብ ነው። እንዳያችሁት በጣም ቀላል ነው። ጣዕሙ ደግሞ ልዩ ነው። እያካበድኩ አይደለም። ሰርታችሁ ሞክሩት፣ ትወዱታላችሁ። ከወደዳችሁት ሼር አድርጉ፣ ደስ ይለኛል። ላይክ አርጋችሁ ኮሜንት አርጋችሁ ደግሞ አስተያየታችሁን ብትሰጡም በጣም ደስ ይለኛል። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ቻው ቻው።